የአርባ ምንጭ ሙዝ፣ የጨንቻ አፕል እና የአዊ ድንች ብራንድ ተደረጉ። በኢትዮጵያ ህብረት ሥራ ኮሚሽን አነሳሽነት በአይነታቸው የተለዩና በህብረት ሥራ ማኅበራት አባላት የሚመረቱ የአርባ ምንጭ ሙዝ፣ የአዊ ድንችና የጨንቻ አፕል ምርቶች አዳዲስ የብራንድ መለያዎችን ይፋ አድርጓል። የኢትዮጵያ ህብረት ሥራ ኮሚሽን ለእነዚህ ምርቶች ጠንካራ የብራንድ እሴቶችን እና መለያዎችን በመፍጠር ታላቅ እውቅና እንዲያጎናጽፉም ከማስቻላቸው ባሻገር የግብርና ምርቶች በአገር አቀፍ ገበያ በስፋት ተደራሽ እንዲሆኑም ያደርጋል ነው የተባለው። እንዲሁም በደካማው የግብይት ትስስር ውስጥ ጥቂት የሚባሉ ነጋዴዎችና ደላሎች እንዳሻቸው የዋጋ ተመን በማውጣት ገበያውን በሚቆጣጠሩበት የተዛባ የግብይት ስርዓትን ለማስቀረት እንደሚረዳ ጠቁመው አምራቾቹና ሸማቾቹ ማህበረሰቡን ተጠቃሚ እንዲሆኑ ያደርጋልም ብለዋል። ፍቃዱ በላይ ተጨማሪ አለው። በኢትዮጵያ ህብረት ሥራ ኮሚሽን አነሳሽነት በአይነታቸው የተለያዩና በህብረት ሥራ ማኅበራት አባላት የሚመረቱ የአርባ ምንጭ ሙዝ፣ የአዊ ድንች እና የጨንቻ አፕል ምርቶች አዳዲስ የብራንድ መለያዎች ይፋ የተደረገበት መርሃ ግብር ተከናውኗል። የብራንድ መለያዎች ይፋ መደረጉ የግብርና ምርቶች በአገር አቀፍ ገበያ በስፋት ተደራሽ እንዲሆኑና በደካማው የግብይት ትስስር ውስጥ ጥቂት የሚባሉ ነጋዴዎችና ደላሎች እንዳሻቸው የዋጋ ተመን በማውጣት ገበያውን በሚቆጣጠሩበት የተዛባ የግብይት ስርዓትን ለማስቀረት እንደሚረዳም ተነግሮለታል። አምራችና ሸማች ማህበረሰብን ተጠቃሚ እንዲሆኑ ያደርጋልም ተብሎለታል። የኢትዮጵያ ህብረት ሥራ ኮሚሽን ከግብርና ሚኒስቴርና ከግብርና ትራንስፎርሜሽን ኢንስቲትዩት ጋር በመተባበር በዘርፉ ያሉ ችግሮችን ለመፍታት ምርቶቹ በሚገኙ በት ክልሎች ያሉ ህብረት ሥራ ማኅበራትን ማጠናከር፣ ምርታማነትን ማሳደግና የምርቶችን የግብይት ስርዓት ማዘመን የሚሉ ቁልፍ ተግባራትን ያለመ ፕሮግራም ቀርጾ በቅርቡ ወደ ተግባር መግባቱን አስታውቋል። በዚህም መሰረት ምርቶቹ ብራንድ ማድረግ በክልሎች የሚመረቱ ሙዝ፣ አፕልና ድንችን በብዛትና በጥራት በማምረት ያለውን ሰፊ የገበያ መዳረሻዎችን ለመጠቀምና የተዛባ የገበያ ስርዓቱን ለማሻሻል እንደሚረዳ ነው የክልሎቹ የህብረት ሥራ ኮሚሽን ኃላፊዎች ተናገሩት። ብራንድ ሲደረግ በገበያ ተወዳዳሪ ለመሆን በስፋት ለማምረት በስፋት ለማቅረብና የተሻለ ዋጋና ግብይትም ለማግኘት ጥሩ ይሆናል። በመካከል ላይ ያለው የግብይት ስርዓት አልበኝነት ያለበት ግብይት ስርዓት ወዳለው የግብይት ሁኔታ ይመጣል ማለት ነው። ብራንድ ሲደረግ ምርቱ በጥራት ይቀርባል፣ በስፋት ይመረታል፣ ገበያ ያገኛል። ተጠቃሚው ደግሞ ከሌሎቹ ምርቶች ለይቶ ይሄ ምርት ብራንድ የተደረገ ምርት በጥራትም በመጠንም በሚሰጠው የምግብ ይዘት ያለውን ሁኔታ አውቆ ግብይቱን የሚፈጽመው ተጠቃሚ ለመግዛት የተመቸ ሁኔታ ይፈጥራል እና ብራንድ ሲደረጉ ምርቶች ለገበያ ምቹ ነው የሚሆኑት። ለገዥም ለሻጭም የተመቸ ሁኔታ ይፈጥራል ማለት ነው። ዛሬ የአፕልና የሙዝ ብራንዲንግ ስራ ላውንች ተደርጓል። ይሄ ለህብረት ስራ ማህበራቱና በተለይ ለአምራች አርሶ አደሩ ትልቅ ፋይዳ ያለው በተለይ ሰፊ የገበያ መዳረሻ ከመፍጠር አንጻር፣ ሁለተኛ ተጠቃሚውም ስለሚጠቀመው ምርት በቂ ግንዛቤ እንዲኖረው ከማድረግ አንጻር ትልቅ ሚና አለው። የግብርና ምርቶች በሀገር አቀፍ ገበያ በስፋት ተደራሽ የመሆን ትልቅ እምቅ አቅም ያላቸው ቢሆንም በአሁኑ ጊዜ በደካማ የግብይት ትስስር ውስጥ ጥቂት ነጋዴዎችና ደላሎች እንዳሻቸው የዋጋ ተመን በማውጣት ገበያውን በሚቆጣጠሩበት የተዛባ ግብይት ስርዓትን በመገደባቸው አምራቹ ሆነ ሸማቹ ተጠቃሚ እንዳይሆኑ አድርጓቸዋል ሲሉ የግብርና ሚኒስትር ዴኤታዋ ሶፊያ ካሳ ተናግረዋል። በሀገራችን የሚስተዋሉ የግብርና ምርቶች የግብይት ስርዓቱ ሲፈተሽ ያልተቀላጠፈ የግብይት ትስስር፣ ያልተሟላ የገበያ መሰረተ ልማትና በግብይት ሰንሰለቱም ውስጥ ጥቂት የሚባሉ ነጋዴዎችና እሴት የማይጨምሩ ህገ ወጥ ተዋናዮች እንዳሻቸው የዋጋ ተመን በማውጣት ገበያውን የሚቆጣጠሩበት የተዛባ የግብይት ስርዓት በመኖሩ አምራቹም ሆነ ሸማቹ በፍትሐዊነት ተጠቃሚ እንዳይሆኑ አድርጓቸዋል። ወደ ገበያ የሚገቡትም ደረጃ ወጥቶላቸው በሚታወቁ የምርት ብራንድ ይዘት ባለመሆኑ በገበያ ተወዳዳሪነት እየተፈተነ የሚገኝ ነው። የእነዚህ ምርቶች የብራንድ መለያዎች ይፋ በሆኑበት በዚሁ ስነ ስርዓት ላይም የምርቶቹ የብራንድ ስያሜዎች፣ አዳዲስ አርማዎችና መሪ ቃሎች በይፋ እንዲተዋወቁ ከመደረጉም ሌላ ስለ ምርቶቹ ጥናታዊ ጽሑፎች ቀርበዋል። በሶስቱ የግብርና ምርቶች ማለትም በሙዝ፣ በአፕልና በድንች በርካታ ህብረት ሥራ ማኅበራት ተጠቃሚ እንደሚሆኑ በስነ ስርዓቱ ላይም ተገልጿል። እነዚህ ብራንድ የተደረጉ ምርቶች ሁኔታ ሲታይ የአርባ ምንጭ ሙዝ፣ የአዊ ድንችና የጨንቻ አፕል ምርቶች አዳዲስ የብራንድ እሴቶችና መለያዎች
ምርቶች ሰፊ የገበያ መዳረሻዎች እንዲኖራቸው በማድረግ የምርቶቹ ዋጋን ለማረጋጋትና የአርባ ምንጭ ሙዝ በተለየ ሁኔታ በሂደት ዓለም አቀፍ ገበያ ጭምር እንዲያገኝ ይረዳል ተብሎ ታስቧል። በሶስቱ የግብርና ምርቶች በርካታ የህብረት ስራ ማህበራት አባል ያልሆኑ ሰፊ አርሶ አደሮችን ተጠቃሚ እንደሚያደርግ ይጠበቃል። በቅርቡ በተለያዩ የግብርና ምርቶች ላይ የብራንድ ሴቶችና መለያዎችን የመፍጠር ስራ የሚቀጥል ሲሆን በዚህ መሰረት በሶማሊያ፣ ቤንሻንጉል ጉሙዝና ኦሮሚያ ክልሎች በቅደም ተከተል የሚገኙት የፍየል፣ ማንጎና ቀይ ሽንኩርት ምርቶች ብራንድ የሚደረጉ እንደሆነም የግብርና ሚኒስትር ዴኤታዋ ጠቁመዋል።